እዚህ ጋር የህልውና ጥያቄ ወዲህ ደግሞ የቆየ ግንኙነትን ስለማጠልሸት ይነሳል የሁለቱ አካላት ግንኙነት ጅማሮ ደግሞ 1975 እንደ ኤሮፓያን አቆጣጠርን ይሻገራል አሁን ግን ነገሮች ሁሬት አቅጣጫ እያመሩ እንደሆነ ለመገመት ይከብዳል ቻይናና አህጉር አውሮፓ በመካከላቸው ንፋስ ሽዉ ማለት ከጀመረ ሰነባብቷል ከንግዱ አለም እስከ ፖለቲካው ድረስ ያልተዛመዱበት የግንኙነት መንገድ ባይኖርም አሁን ግን ነገሮች እዚያ ላይ ላለመሆናቸው ማሳያዎች ብዙ ናቸው ትናንት የፈረንሳዩ መሪ ኢማኑኤል ማክሮን አውሮፓ አጣብቅኝ ውስጥ ገብቷል ይዘት ባለው ንግግራቸው እንዳሉት አህጉሮ እዚህም እዚያም በተወጠረው ማንነቱ ሳቢያ የለየለ ችግር ውስጥ ነው የሚገኘው ብለዋል ፕሬዚዳንቱ ከሰባት አመት በፊት እዚሁ መድረክ ላይ ባደረጉት ንግግራቸው አውሮፓ አሁን የሚገኝበት ቁመና በሞትና ህይወት መካከል የሚባዝን ሙታን ነው ብለው ነበር በተለይ ደግሞ ምርጫዎችና አካሄዶች የአባላቱን ተጠቃሚነት ያማከሉ መሆን ሲገባቸው ሲሆኑ የምንመለከተው ግን ያንን አይደለም ነበር ያሉት እናም ህብረቱ ቁመናው የተስተካከል እንዲሆን አሁን ካለበት ጉዳይ አስፈጻሚነት በመውጣት የራሱንና አባላቱን ጥቅም የሚያስጠብቅ አቋም ላይ መገኘት ለበት የንግግራቸው ማጠንጠኛ ተደርጓል ይህ ግን ያኔም ቢሆን ለብዙዎች እንቆቅልሽ እስኪመስል የራሳቸው የህብረቱን አባላት ሳይቀር በሁለት ጎራ እንዲከፈሉ አድርጓቸው ነበር ተብሏል የቢቢሲ ዘገባ እንደሚል የህብረቱ አባላት ከሆኑት ገሚሶቹ ሀያልነትንና የሀያላን ጎራን በመምረጥ የትልልቆቹን ሀገራት ዱካ ሲከተሉ ታይተዋል የተቀሩት ደግሞ የለም ራስን ማውጣት የሚቻለው በዚህ መንገድ ነው በማለት የራሳቸውን ጉዞ ካለማንም ማሳላጭነት ያስቀጠሉበትን መንገድ ተመልክተናል እዚህ ጋር ከየትኛውም ጎራ መሆን ያልመረጡቱ ምጣኔ ሀብታቸውን ብቻ ከቻይና ጋር አስተሳስረው ተጉዞዋል የማክሮን ምልከታ ግን ከዚህ ይለያል ህብረቱ ዋልታረግጥ ነበር ጉዞ ባሉት ንግግራቸው አባላቱ የኃይል አማራጮቻቸውን ከሩሲያ የምግብ ነክ ፍላጎታቸውን ደግሞ ከቻይና እንዲሁም የመከላከያና ደህንነት ስጋቶቻቸውን በአሜሪካ ላይ ጥለው ሲጓዙ ነበር ነው ያሉት የፖለቲካ ጉዳዮች ተንታኙ ሃግስኮፊልድ እንደሚል ግን የህብረቱ መሰል አካሄዶች በተለይም ከዘጠናዎቹ የኢኮኖሚ አብዮት ጋር የሚገናኝ ነው ይላል ምክንያቱም በጊዜው አባላቱ በዋናነት አንድ ዘርፍ ላይ ነጥሮ የወጣን አካል ተከትለው ለመጓዝ ጥረት ሲያደ ያደርጉ ነበርና ነው ይላል አሁን ቻይና የምታነሳው በህብረቱ ተገፋው ወቀሳም የዚህ አንዱ ማሳያ ነው ሀገሪቱ በውጭ ጉዳይ ሚኒስትሯ በኩል በወጣቸው ያቋም መግለጫ ከሰሞኑ በኔዘርላንድ ና ፖላንድ ሀገራት ድርጅቶቿ ያጋጠማቸው አለመታመን የሁለቱ አካላት ጉዞ ላይ ችግሮች እንዳለ አመላካሽ አድርጋ ታቅርባለች ድርጅቶቹ በሀገራቱ የደህንነት አካላት ድንገተኛ ፍተሻ የተደረገባቸው ሲሆን ድርጊቱ ካል የሆነ ሲሉ ነው የገለጹት በዋናነት ድርጅቶቹ በሀገራቱ የተሰማሩት የደህንነት መሳሪያዎችን በማምረስ ሲሆን ኑክቴክ በተባለው የቻይና ኩባንያ ባለቤትነት ለማንነት ይዘወራሉ በአውሮፓ ህብረት የቻይና ሚስዮን በወጣው አቋም ደግሞ የሀገራቱ ድርጊት ቻይናን ቀድሞ ያላማከረ ከመሆኑ ባሻገር ያላቸው ግንኙነት ላይ ጥቁር ነጥብ ያስቀመጠ ብሎታል ህብረቱ በዚህ ደረጃ በቻይና ድርጅቶች ላይ እያደረገ ያለውን ተጽዕኖ የመፍጠር ጉዞ ካላቆመ ደግሞ ሀገሪቱ ቀጣይ ጉዞዋ ማንም ሊገምተው የማይችል እንደሚሆን ነው ያስጠነቀቀችው ከዚህ በኋላ ግን ብዙዎች ቀደም ሲል ድርጅቶቿ ማድረግ የጀመሩትን ከህብረቱ ነቅሎ የመውጣትና ሌሎች ሀገራትን የማማተር እንቅስቃሴ ልታስተባብር ትችላለች የሚልን መከራከሪያ ነጥብ ማንሳት ጀምረዋል ለመሰራት የወጣ የዘርፉ መረጃ ለዚህ እንደመነሻ ሊሆን ይችላል ያኔ ስሪታቸው አውሮፓ የሆኑ ምርቶችን የሚገዙ የቻይና ድርጅቶች ቁጥር ቅናሽ አሳይተዋል ከ139 በላይ አስመጭና ላኪ የቻይና ድርጅቶች በጊዜው በአውሮፓ ስራ ላይ የነበሩ ሲሆን አሁን ግን ቁጥራቸው 100 ላይ ተገኝቷል ይህ በአንድ ዓመት ውስጥ ብቻ የሆነ ነው እዚህ ጋር በ2016 እንደ አውሮፓውያን አቆጣጠር የድርጅቶቹ ቁጥር 310 ገደማ እንደነበሩ ልብ ማለት ያስፈልጋል የመዋለኑ ዋይ ፈሰሱ ወይም ደግሞ ኢንቨስትመንት እንቅስቃሴያቸውን ቢሆን ከግማሽ በላይ ነው የቀነሰው 43 ቢሊዮን ዶላር ዶላር የነበረው ወደ 20 ቢሊዮን ማለት ነው በአውሮፓ የቻይና ልዩ ቢሮ በወጣ ያቋም መግለጫም ይህንን ሆኖ ያሳፈረው ህብረቱ እያደረጋቸው ያሉትን ቻይናን አግላይ ና በዳይ ተግባራቱ ካላቆመ በቀጣይ የድርጅቶቹ ተግባራት የከፉ ሊሆኑ ይችላሉ ያ ማለት ደግሞ ቀድሞውኑ በቋፍ ላይ የነበረውን የመውጣት ሂደት ሊያፋጥነው ይችላል እንደ ማለት ነው አሁን ደርሶ የህብረቱ መሰል ተግባር ከምን የመጣ ነው ሲል የሚጠይቀው ያልጀዚራ ዘገባ ደግሞ ነጥቡን ጤናማ ፉክክር ላይ ያደርጋል አሁን ከህብረቱ አባል ሀገራት መካከል በሆኑት ኔዘርላንድ እና ፖላንድ የተደረጉት ያደረጉት ፈተሻዎች ዋና ምክንያትም የቻይና ቀጥተኛ ድጋፍ አሊያም እጅ በድርጅቶች ውስጥ አለ የለም የሚለውን ለማወቅ ነበር ያደግሞ ሀገራቱ በዘርፉ ቀጥተኛና ጤናማ ፉክክር እንዲኖር ማድረግን ታሳቢ ያደረገ ነበር ብሎ ዘገባው ሆኖም ግን ቀድሞ ለማክሮን ንግግር ቁብ ሰጥ አካል አሁን ሀገሪቱ በዚህ ደረጃ ተነካው ወይም ተገፋው ብትል የሚፈርድባት ላይኖር ይችላል ማክሮን ህብረቱ ከዚህ በኋላ በሁለት እግር መቆመን ለማመድ አለበት ባሉት ሀሳባቸው እኛ የማንንም ድጋፍ ሆነ ቀጥተኛ እጅ ማስገባት አንፈልግም ሲሉም ተደምጠዋል ለዚህ ደግሞ ህብረቱ ሁነኛ ወ ወታደራዊ ኃይል ማቋቋም ላይ ማተኮር መጀመር አለበት ነው ያሉት ማክሮን ምናልባትም ይህ ንግግራቸው ኢሮፓያ ሚሊተሪ አካዳሚ መገንባት የሚለውን የቆየ የአባላቱ ጥያቄን መልስ መስጠትን ያለመ ሊሆን ይችላል በእርግጥ ይህ ንግግር የህብረቱን ናቫል ፎርስ ላያካትት ይችላል ያ ከሆነ ደግሞ አካሄዱ ሌላ አካልን ጣልቃ እንዲገባ ሊያደርግ የሚችልበት እድሉ ሰፊ ነው አሜሪካንን ሀገሪቱ በህብረቱ በምንም ሁኔታ የመገፋተ ጣፋንታ ፋንታ የምትቀበላት መስልም ና በዚህ መልኩ ህብረቱ የራሱን ሰራዊት የሚያቋቁም ከሆነ ግንኙነታቸው ወዴት ሊያመራ እንደሚችል ግልጽ ነው ቻይና ከነገሩ በሆኖ ምላሿ ህብረቱ ከውሳኔ በፊት አካሄድህ ላይ ለውጦችን አድርግ ብላለች በአንጻሩ ህብረቱ የለውጤ መሰረት ሁለን ነው ባይ ሁለት ፈረስ ወይስ ደግሞ ሌላ አንድ ይሆን ውስጣዊው ግን ሁሌም ተጎጂ ነው